بعل فاو زمانيت بزوات في تشالو بعل ما استواليم تقود تشالو لما متى وده في لفت يكرت على متى يك ما نسمه سلامون كيف هاجرني متى كارسي بوكوجي كبوكوجي كبابلا سلطان تبال كتاما ما نكرت على متى يك እናቴ በህይወት የለችም ባለቤቴ ልጆችና አያቶቼ ምን አረካቸው ያው እናቴ አንድ ወንድ ልጅ ለቤተሰብ አመስግን ያሉት በጣም ነው የምትወደኝ ለኔ ያለችው ነገር የለም በጣም ነው የምትንከባከበኝ እሷ እንደምትፈልግላት አልሆንኩኝም ያላት የሌላት ነገር አራክፋ ነው እኔን ወደ ህይወት መስበር እንድገባ ተደራስ ይዛ ያላት ነገር ቤት ገዝታ ብዙ ነገር አድርጋልኝ ሰው አድርጋኛለች እኔ ግን እሷ እንደምትፈልገው ሳልሆንላት ከጅ ያመለጠች ይቅርታ ጠይቃን በህይወት ነው አንተን በሚገጥመኝ መከራ መንገዴን ሚስትን ታስቸግራታል በጣም ትላንትና ስታስተምር ነበር ትላንትና ራሴን ያገኘሁት አንድ ሰው ባለም ላይ የሚያሳዝን ሰው ቢኖር ራሱን ያሰረሰው በሚል ነው እኔ ምንም እግዚአብሔር ያሳጣኝ ነገር የለም ንብረት አለኝ በጣም ሙር ልጆች አሉኝ ሚስቴ አገልጋይ ነች ቤቴ ለዓለም አቀፍ ቤተክርስቲያን የዛ ሽማግሌ ነች ልጆቼ ዘማሪ ናቸው ኪቦርድ መጪ ናቸው ሌሎቹም በጣም እግዚአብሔር በሚገባው እኔን ይባርከኝ ግን እኔ ለእግዚአብሔር እንደማይቻለውን ኩለተም እህቶቼም በጣም ለኔ የሚያለቅሱት የእህቶቼ ባሎች ሁሉም ፓስተሮች ናቸው የቤተክርስቲያን መሪ ናቸው ክርስቲያን ቤተሰቦች ነው ያጠቁት እኔ ግን በቃ ባጉል ስራዬ ካለው ነገር ጋር ስላገናኘ ባልጉል ነገር ተጠምጄ ህይወቴ ዘመኔ በከንቱ አለቀ ዛሬ ግን ራሴን አገኘሁት አገኘው አዎ ሳስተምር የትኛው ሐሳብ በጣም ነካ ያ ንስር ንስር አሞራ ሁለት አማራጭ አለ ወይ መሞት ወይ መኖር ከዚህ በኋላ እንደ ንስር ራሴን ያደማው ተስተካክዬ ከእግዚአብሔር ጋር ከቤተሰቦች ጋር ለመኖር ወስኛለሁ ተስተካክቶልኛል እዚህ ስትመጣ ምን አሉ እነሱ ናቸው ላኩኝ ማ ልጆቼ እና አስተባለ ቤቴ እግዚአብሔር በሚያቆኝ ሐሳቡም የለኝም ለመምጣት ልጆች ሜዳል ባሉ እነሱ ወስነው ነው በቃ ብር አስገብተው ምን ብለው እዚህ መምጣት ነው ያወቁት ሐሙስ ለታ መምጣት ነው ያወቁት እነዚህ አርብ ለታ በቆጄ ሳለችኝ ከሷ ጋር ሻሸመኔ ድረስ አብረን መጣ ሁለት ወቶች እዚህ አስገብተው ተመልሶ ሄዱት ተይዘነው እዚህ መጣ በእውነት በጣም አው እግዚአብሔር ታዲያ የሁሉ ሰዓት እንዴት ተቀመጥክ በውስጥ ቁጭ ሳለቅስ ነበር ለምን እግዚአብሔር ቀና አለው ለካለኔ ይገርማል ወደዚህ ልመጣ ሰኞለታ ተኝቼ በህልሜ በነገራችን ለእኔም አገልጋይ ነበር በፊት አዎ በጣም የቸርች አገልጋይ እግዚአብሔር ዓለም አቀፍ ወንጌላዊ ነበር የተስፋ ቃል የራሱ ኮፈሌ ስማር ዘማሪ ሮባ ለሱ የተስፋ ቃል ሲመጣ ለእኔም የዛን ቀን የተስፋ ቃል ተመለ ነበር በእግዚአብሔር ፊት ነው ማለት ዓለም አቀፍ ዘማሪ ሲባል እኔም ዓለም አቀፍ አገልጋይ የሚል ቃል ነበር ጊነርም ተመረ ያለው አክስ ነበረች ከኔ ጋር የተስፋ ቃል ይመጣላችሁ በእውነት በእግዚአብሔር ፊት ነው እና ከኔ ጋር የተስፋ ቃል ይመጣላችሁ ሰዎች ዓለም አቀፍ ፓስተር አገልጋይ ተባሉት ደቡብ አፍሪካ እና አሜሪካ ናቸው እኔ ዓለም አቀፍ ቃሚ ነኝ እዚህ በዚህ ምክንያት ጉዳት እንዳደረስክባት ሚስትን ታቃላ በጣም ከሚገባው በላይ መድረስ ያልደረሰች ቦታ ግን እሷም በጣም ጠንካራ ሰው ነች በጣም ጠንካራ ሰው ነች የሰራ ሰው ነች 3 4 ስራን ደርባ መስራው ግን አንድ ቀን ልጆች ራሱ ሲናደዱ ወዱ አይደለም እግዚአብሔር አንድ ቀን ቀናለው ተላለች ምርጥዬ ነች ሷ አጨብጭቡላት እኔ ቅርታም ጠይቅ ፈልጋለሁ ትላንትና አንተ እዚያ ቆመስ ታስተምር እዛ ሰርክር ውስጥ ያለ ሰው አንድ ስር ቤት ያለ ሰው የሰሩን ጊዜ ወጥቶ ከስር ቤት ወጥቶ ሄዶ ካልጠይቀ በስተቀር ማንም እዛ ስር ቤት መጥቶ የተወሰነ ሰው ቢጠይቀው ነው ራሱን ያሰረሰው እኔም እንደዛ ነበርኩኝ እህቶቼን በሁለት አመት በአንድ አመት ማገኛቸው አንድ አካባቢዬ ነው አንድ ከተማ ውስጥ እየኖር በአምስት ወር በስድስት ወር እየሄድኩ ነው የምጠይቃቸው አንድ ወንድማቸው ለኔ በጣም ነው የሚያለቅሱት ለኔ ያለው ነገር የለም እኔ ግን በቃ እንደ ተራሱ አልቆጥራቸውም ምንም ያደርጉኝ ነገር የለም የራሴ ነገር ነው በጊዜ ያሳጠኝ ቢዚ ያደረገኝ ልጆቻው እነዚህ ናቸው ይሄን ሁለቱም ከ11 ወደ 12 ነው ያሉት የደረጃ ተማሪዎች ናቸው በሚገርም እድሜያቸው ጻን ነው ከመዋለ ጻናት እንደወጡ በአንዴ አራተኛ ክፍል ነው የገቡት ኮበዞች ናቸው በጣም ባንተው ኔት ያዝናሉ በጣም ያዝናሉ ጣጣለው እኔ የኮንትሮባንድ ሳ ነው ሰራው የንግድ ሳ ነው ሰራው ስራዬ በቃ ላጉልሱ እርግፍ አርገተዋለሁ ስራዬን ከዚህ በኋላ ከእግዚአብሔር የሚለኝ ስራ ሁሉ ሙሊጄ በድጄሻለሁ እሷ ይገርማል ይሆኔ 5 ሰዓት 6 ሰዓት ስጋባ ሶፋ ላይ ተኝታ ነው መጣበቀች
ጧት ከንቅልፌ ስነሳ የፈረንጅላማል እርጓስ ቀምጣ በሶ መታስ ቀምጣ ሽሮ ፈተታስ ቀምጣ አማርጡ ብላብላ ነው ተምትለው እንደገና ቾክዬ ሰወጣ ልክ ስራ ያለኝ ቀን አለ የሌለኝ ቀን ለሱሴ ሰወጣ ለስራ እንደሚወጣ ሰው ነው ይያጎርሳችን ትምሸኝ ቾክ ቾክዬው መሳይ በላም ስለምት ጓደኞች ሲደውሉልኝ እንደዚህ ቦታ ይሆን ነገር አለ እንዴ ሲሉኝ መሳስ ተመልሼ ወደ ቤት እንደማልገባ ታቃለች እየተከታተለች ነው ይያጎርሳችን ትምሸኝ ስንተኛ ነች ሷ አጨብጭቡላት እንደውም እድሉን አግኝቼ እዚህ ብትመጣና በመልካም ወጣት ፊት በአንተ ፊት በእግዚአብሔር ፊት ተቀጣጣይ በጣም ደብ ደስ የሚለኝ በእውነት ነው ምሎ ይሁን ደውልላታ ስልኬን አምጣ አደራ ሄሎ እንዴት ነህ ሰላም ነው ልጄ ነው ማን ነው ስምህ እግዚአብሔር ይባላል ማን ደባል ዮናታን አክሊሉ ይባላል እንዴ ዮኒ አባቴ ይቅርታ እየጠየቀክ ነው አይቅርብኝዋለሁ ማሚ የለችም አባታችሁ ይቅርታ እየጠየቀ ነው እሺ እኛም ይቅር ብለናል ዮኒ በስጋ ባገኝህና በስጋ አግኝቼ ብባርክ ደስ ይለኛል ጌታ ኢየሱስ ዘመንህን ይባርከዋል አናግሩት ይኸው አናግሩት እስቲ ሄሎ ሙልዬ አቤት በጣም ወድሻለሁ ይኸው በመልካም ወጣሽና በዮኒ ፊት በእግዚአብሔር ፊት ጠይቃቸዋለሁ እኔም በጣም ወድሃለሁ ጌታ ኢየሱስ ዮኒ ይባርክ እግዚአብሔር አምላክ የብዙዎች አባት አድርጎ እናስነሳው አሁንም ጌታ ለዘላለም እስከ ዳርቻ ድረስ ዮኒን ይባርከው አሜን በጣም ነው ሞት ዮኒ በጣም ነው ሞት ተባረክ ያፍራ ምናምን ስራቱን ነው የፈታው ባንተ ጌታ ኢየሱስ ብርክ ያርግ ተባረክ ወድሻለሁ ስሚኝ ሰለሞን ተቆርጧል አይደል በጣም የሌለ ልንገርሽ አሁን እዚህ ጋር ጠቅላላ መልካም ወጣት ስድስተኛ ዙሮችም አሉ አንቺን ልጆችሽን ይዘሽ አዋሳ አሁን ነገ ወይ ከነገ ወዲያ እንድትመጪ ይፈልጋል መጣለው ዘግቼ ትመጫለሽ እመጣለው ዘግቼ በቃ መጣለው ዘመኔት ብሩክ ይሁንልኝ ጌታዬ በኃይል ስራህን ስራልኝ ተሳክቶልኛል አንተ ከፊቴ ያለው ለመያዝ ልዘርጋ